ታዲያስ እንዴት ናችሁ? ደህና ናችሁ ወይ? እንኳን ወደ ቻናሌ በሰላም መጣችሁ። ለዛሬ ይዤላችሁ የመጣሁት አራት አይነት የሊፕስቲክ አጠቃቀም ዘዴዎችን ይሆናል። በመጀመሪያ የምጀምረው ፊቴን ፕራይመር በመቀባት ነው። በደንብ አድርጌ ፊቴን ፕራይመሬን ከተቀባው በኋላ የመጀመሪያውን ዘዴ አሳያችኋለሁ ማለት ነው። አይናችን ስር ያለው ቆዳ ሳሳ ያለ ስለሆነ ሁልጊዜም የቀለበት ጣታችንን በመጠቀም ነው መቀባት ያለብን ማንኛውንም ነገር ስንቀባ። ምክንያቱም ይቺ የቀለበት ጣታችን ብዙ ኃይል የላትም፣ ስለዚህ እሷን መጠቀም ይኖርብናል። አሁን የመጀመሪያ ዘዴ የሚሆነው ሊፕስቲኬን እንደ አንደር አይ ኮሬክተር ነው የምጠቀመው። እንደዚህ ጠቆር ጠቆር ያሉ አይናችን ስር እና የአፋችን አካባቢ ያሉትን ጠቆር ያሉ ነገሮች መጀመሪያ ፋውንዴሽን ከመጠቀማችን በፊት አንደር አይ ኮሬክተር ካላችሁ ያው አንደር አይ ኮሬክተር ነው። አሁን ግን ዛሬ ማሳያችሁ እንዴት እሱን በሊፕስቲክ ተክቼ ነው ማሳያችሁ። ስለዚህ አሁን እንደ አንደር አይ ኮሬክተር ይህን ቀይ ሊፕስቲክ እጠቀመዋለሁ ማለት ነው። አሁን በላዩ ላይ ፋውንዴሽንን እቀባለሁኝ። ሙሉ በሙሉ አንድ አይነት ያደርግልኛል። ፊቴን አይኔ ስርም አፌ አካባቢ ደግሞ ያሉትንም ጠቆር ያሉ ነገሮች ያጠፋዋል ማለት ነው። አንድ አይነት ከለር እንዲሆን ያደርገዋል። አንገቴንም ፋውንዴሽንን በደንብ እጠቀመዋለሁ፣ እቀባለሁ። ሜክ ሹር አርጉ ምንም አይነት ፊታችሁን ትሪትመንቶች ስትጠቀሙም ሆነ እንዲሁም ደግሞ የፊት ሞይስቸራይዘሮች፣ ምንም አይነት ፊታችሁን የምትጠቀሙበትን ነገር አንገታችሁን አትርሱ፣ አንድ አይነት እንዲሆን። እንዲሁም ደግሞ እንደዚህ ፋውንዴሽን ስትጠቀሙ ፊታችሁ ብቻ ተለይቶ ሌላ ከለር እንዳይሆን አንገታችሁንም መቀባት እንዳትረሱ። ከዛን እንደተለመደው ደግሞ ኮንሲለርን እጠቀማለሁኝ። በመቀጠል ደግሞ ቡኒ ሊፕስቲክ አለኝ። እሱን ደግሞ እንደ ኮንቶር ነው የምጠቀመው። የኤንዋይኤክስ ነው። አሁን ቢዩቲ ብሌንደሬን ደግሞ በለስ ባለ ውሃ በደንብ አርጌ ራስ አርጌዋለሁኝ፣ ሞር ስሙዝ እንዲያደርግልኝ እና ብሌንድ እንዲያደርግልኝ። እንደምታዩት በደንብ አድርጎ ልክ እንደ ኮንቶር ነው የሰራው ሊፕስቲኩ። ስለዚህ እንደዚህም መጠቀም ይቻላል። አፍንጫዬ ላይም ሰልከክ እንዲያደርግልኝ ኮንቶር ስጠቀም የምጠቀምባቸው ቦታዎች ሁሉ ይህም ብራውን ሊፕስቲክ እጠቀመዋለሁ ማለት ነው። በደንብ አድርጌ ሁሉንም ብላይ እንዳደርጋለሁኝ። አሁን ደግሞ ይህም ፒንክ ሊፕስቲክ የምጠቀመው እንደ ብለሽ ነው። በጣም ብዙ አያስፈልገኝም፣ ትንሽ ብቻ ጉንጬ ላይ አደርግና ከዛም በደንብ እንደምታዩት በብረሹ በደንብ አርጌ ብሌንድ አደርገዋለሁ።
የመጨረሻውና ደግሞ አራተኛው የሚሆነው እንን እንደ ዳርክ የሆነ ብሉ ነው። እሱን እንደ አይላይነር ነው የምጠቀመው። ቀጠን ያለች ብሩሽ ነው የተጠቀምኩት። እሱን በስስ አርጌ ተቀማለው። ማት ሆነ ነው መሆን ያለበት። ያው እናንተ ካላችሁ እንደ ግሎስ ከሆነ ቁጭ አይልም ከተቀባችሁት በኋላ። ማት የሆነ ከሆነ ግን ልክ እንደ አይላይነር ድርቅ ብሎ ቁጭ ይላል ማለት ነው። የፈለጋችሁትን አይነት ከለር መጠቀም ትችላላችሁ። እናንተ ፒንክም ካላችሁ፣ አረንጓዴም ኤኒ ካይንድ ካላችሁ በደንብ አርጎ ይሰራል። አሁን የሌላኛውንም አይኔን ቀባዋለሁኝ። አሁን ሜካፕ ለመጨረስ ፓውደሬን እቀባለሁኝ። እንዲሁም ደግሞ አይኔ በታች አካባቢ ደግሞ ሴቲንግስ ፓውደር እቀባለሁኝ። ሶ ሜካፕ ሙሉ እንዲያደርግልኝ ከዛ ደግሞ በብራሽ ሁሉም ሜካፖች ብለንድ እንዲሆን ቦርሽ ቦርሽ አደርጋለሁ። በመጨረሻ ፒንክ ሊፕስቲክ እጠቀማለሁ። እንደምታዩት ሊፕስቲክ ሳይሆን ሙሉ የሆነ ሜካፕ የተጠቀምኩ ነው የሚመስለው ፊቴ ላይ። እነዚህን አራት ነገሮች ነው ለእናንተ ሼር ማድረግ የፈለግኩት ዛሬ። ወዳችሁታል ብዬ ተስፋ አደርጋለሁኝ። ከወደዳችሁት እንደተለመደው ሰብስክራይብ፣ ላይክ፣ ኮመንት እና ለጓደኞቻችሁ ሼር ማድረግን እንዳትረሱ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።